በቅርቡ በደቡብ ኦሞ ዞን ደቡብ አሪ ወረዳ በተፈጠረው ክስተት ንብረት ተዘርፏል። ቤቶች ተቃጥለዋል። ሰዎች ተፈናቅለዋል። የማህበረሰቡ ሰላም እንቅስቃሴ ተጎድቶ እንደነበር ይታወሳል። በአሁኑ ወቅት የዞኑ አስተዳደር የተለያዩ ኮሚቴዎችን በማቋቋም ህብረተሰቡን ወደ ቀደመ ህይወቱ እንዲመለስ የተለያዩ ተግባራት እየተከናወኑ እንደሚገኙ የዞኑ ሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ምናሴ ዘውደ ተናግረዋል። አቶ ምናሴ አክለውም ኮሚቴው ከተለያዩ የህብረተሰብ ክፍሎች ጋር ውይይት በማድረግና መግባባት ላይ በመድረስ ቀበሌ ድረስ ወርዶ እቅድ በማዘጋጀት ጉዳቱ የደረሰባቸውን ወገኖች ወደ ቀደመ ይዞታቸው ለመመለስ የተጠናከረ ስራ እየተከናወነ መሆኑንም ገልጸዋል። የደቡብ ኦሞ ዞን መንግስት ዋና ተጠሪና የብልጽግና ጽህፈት ቤት ኃላፊ አቶ ተካልኝ ጋሎ ችግሩ የተከሰተበትን ምክንያትና አካባቢዎች ገልጸው ተፈናቃዩ ወደ ቀደመ ሰላማቸው እንዲመለሱ በትኩረት እየተሰራ እንዳለ አስረድተዋል። የተፈጠረው ድርጊት የአሪ ብሔረሰብን የማይወክል መሆኑን ከህዝቡ ጋር በተደረገ ውይይቶች በመተማመን አሁን ላይ የመልሶ ግንባታው መጀመሩን የገለጹት አቶ ተካልኝ ስራው ሰፊ ሀብትና አቅም የሚጠይቅ በመሆኑ ህብረተሰቡ የጀመረውን ሁሉ አቀፍ ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። አካባቢው የሚታወቀው በመረዳዳት በመተሳሰብና በአብሮነት መሆኑን የገለጹት የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዳል ቃልቅሚ የተከሰተው ድርጊት የሚያሳዝን ነው ብለው መልሶ የማቋቋም ስራው በወረዳው ሁሉም ቀበሌያት እንቅስቃሴ መጀመሩንና በቀጣይም ለተግባሩ ስኬታማነት ከተለያዩ አካላት ጋር በትብብር እንደሚሰራ አብራርተዋል። ሀብትና ንብረታቸው ሙሉ ለሙሉ መዘረፉንና ቤታቸው መቃጠሉን ከገለጹት የቶልታ ከተማ ነዋሪዎች መካከል ሼህ ሙሄ ሙሐመድ ሰይድና አቶ ሐሰን አብዲ እንደገለጹት ተከስቶ የነበረው ቀውስ ከአሁን በፊት በአካባቢው ገጥሟቸው እንደማያውቅና የአሪ ህዝብን የማይገልጽ መሆኑን አስታውሰው መንግስት አሁን የጀመረውን ሰብአዊ እርዳታና መልሶ የማቋቋም ስራውን አጠናክሮ እንዲቀጥል ጠይቀዋል። በመንግስት የሚገነቡ የህንፃ ግንባታ ፕሮጀክቶች የነዳጅ አጠቃቀምና የተሽከርካሪ ጥገና ለሙስናና ብልሹ አሰራር ተጋላጭ ናቸው አለ የሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን። ኮሚሽኑ ለሙስናና ብልሹ አሰራሮች ተጋላጭ ናቸው ባላቸው በእነዚህ ጉዳዮች ላይ ባስጠናው ጥናት ከባለድርሻ አካላት ጋር ውይይት አድርጎበታል። ባየሽ ጉልላት። በሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን በመንግስት የሚገነቡ የህንፃ ግንባታ ፕሮጀክቶች አፈጻጸም፣ የነዳጅ አጠቃቀምና የተሽከርካሪ ጥገና አሰራር ለሙስናና ለብልሹ አሰራር ያለውን ተጋላጭነት ለመለየት ባስጠናው ጥናት ላይ ከባለድርሻ አካላት ጋር ውይይት አድርገውበታል። ጥናቱ እንደሚያመላክተው ዘርፎቹ በርካታ ብልሹ አሰራር የሚስተዋለባቸው ናቸው። እንደ ክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ስጦታ ዋንጫኖ ገለጻ በመቆየቱ ምክንያት በዋጋ ንረት ምክንያትም ደግሞ ተጨማሪ ወጪ እየወጣ እንዳለ ማየት የተቻለበት አሰራሮችን፣ ውሎችን ከማስተዳደር አኳያ ክፍተቶች መኖራቸውን በጥናቱ እየተለዩ መሰረታዊ ክፍተቶች ናቸው። በጥናቱ የተመላከቱ ችግሮች የሁሉንም ባለድርሻ አካላት ጥረት የሚሹ ናቸው ሲሉ ተሳታፊዎቹ ገልጸዋል። ያለን ሀብት ትንሽ ነው። እችን በትክክል በፋይናንስ ህግ ማንኛውን አሰራሩን ጠብቀን መፈጸም ይኖርብናል የሚለው አንዱ ነገር ነው። ሁለተኛ ደግሞ ጉድለት ነው የተባለውን ቶሎ ወስዶ ማረም ይኖርብናል። የፋይናንስ ግልጸኝነት አለ አይደለም? በጀት ብቻ ነው የሚለጠፈው። ወጪ እንዲለጠፍ ኦዲትም እንዲለጠፍ የኦዲት ግኝትም እንዲለጠፍና በዚህ ልክ ህዝቡ ባገኘው መረጃ እንዲታገል ይሄ ኃላፊዎች ይህንን እንዲፈጽሙ ለማሳሰብ ነው። ሁሉም ባይሆን ጫፍ የወጡ የተቋሙ ሰራተኞችም ሌሎችም በሚገቡት ውል በሚያሰሩት በነዳጅ በመቅዳት ተሽከርካሪ ጥገና በገራጅ በማድረግ የመመሳጥር ሁኔታ እነዚህ ስለሚታሉ ይህንን ብልሹ አሰራር ማስወገድ ያስፈልጋል። በክልሉ ያሉ ብልሹ አሰራሮችን ለይቶ መፍትሄ ለማበጀት የሐዋሳ ዩኒቨርሲቲ ጥናት ስለማካሄዱም የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሉ ገልጸዋል። ዛሬ የተደረገው ውይይት ለመነሻ ጥሩ ነገር ለማየት ነው ሞከር ነው። ከዛ ውጪ የሙስና ትግሉ ሌብነት የምንለው በምን ደረጃ አለ የሚለው ሌላ ጥናት ደግሞ በሐዋሳ ዩኒቨርሲቲ ተጠና አለ። እሱ በቀጣይ በቅርብ ጊዜ ደግሞ በክልላችን ሙስና ሌብነት እየቀነሰ ነው፣ ምን ደረጃ ላይ ነው ያለው የሚለውን ነገር እያየን እንድንሄድ፣ በዳበሳ ሳይሆን በእውቀት መምራት አለበት በሚል ነው የያዝ ጊዜን እየድን ያለ ነው።